Hello everybody, this is Yasin from Happy English Tutorial. እሺ በጣም አመሰግናለሁ እንኳን በሰላም ወደዚህ የእንግሊዘኛ ቋንቋ መማሪያ ቻናል መጣችሁ። ይሄ ሌሰን በጣም ጀማሪ ለሆኑ ተማሪዎች ተብሎ የተዘጋጀ ነው ማለት ነው። እዚህ ጋር እንደምታዩት verb to be እና verb to have ሚሉ ነገሮች አሉ። እነዚህ ነገሮች ቀስ ብዬ በጥሩ ሁኔታ ያስረዳዋችሁ እንማራለን ማለት ነው። አጠገባችሁ ማስታወሻ ደብተር ካለ ብትይዙ ይመከራል ማለት ነው። Okay, verb to be. Verb to be ማለት ምንድነው? Verb to be ማለት የመሆን ግስ ማለት። Verb to be የሚለው ነገር ትንሽ የሚያደናግር ስለሆነ ልተርጉመው። Verb to be የመሆን ግስ ማለት ነው። የመሆን ግስ የሚለው ራሱ ድጋሚ ትንሽ confused ሊያደርገን ወይም ግራ ሊያጋባን ስለሚችል ምንድናቸው ወደሚለው እንለፍና ግልጽ አደርግላችኋለሁ። is, are. Verb to be የምንላቸው የእንግሊዘኛ ቋንቋ ቨርቦች ሶስት ናቸው። is, እና are. እነዚህ ቃላቶች የሚጠቅሙት እኔ ነኝ፣ እሱ ነው፣ እሷ ነች፣ አንተ ነህ፣ እኛ ነን የሚል ትርጉም ለመስጠት ነው። እዚህ ጋር እንደምትመለከቱት በአማርኛ ጽፌላችኋለሁ። is ነው ማለት ነው። also ደግሞ ነችም ማለት ይሆናል ማለት ነው። ያያያዝ ነው ኮንጁጌት ያደርግነው ከወንድ ጋር ከሆነ ነው ያደርገዋል፣ ከሴት ጋር ከሆነ ነች ወይም ናት ያደርገዋል ማለት ነው። am ማለት ደግሞ ነኝ ማለት ነው። are ማለት ደግሞ ነህ፣ ነሽ፣ ናችሁ፣ ነን ነው። እንዳልኳችሁ ለዚህኛው ይሄን ቃል እንዳያያዝ ነው ቃል ነው ትርጉሙ የሚለያየው ማለት ነው። very nice። አሁን እዚህ ጋር ኤግዛምፕሎች የጻፍኳቸው ነገሮች አሉ። ለምሳሌ ሺ ማለት እሷ ማለት ነው። ሺ ፕሮናውን ነው ወይም ደግሞ ተውላጠ ስም ነው። ስሙን ቀድመን ላነሳ ነው ሰው የምንጠቀመው ነው። ለምሳሌ ሄለን የሚል ስም ካለሳን ሄለን is ወይም ደግሞ ሺ is ብለን ሄለን የሆነችውን ነገሮች መናገር እንችላለን። የሄለን ሞያ፣ የሄለን ባህሪ፣ የሄለን ዜግነት፣ የሄለን እንደዚህ ነገሮችን እየዘረዘርን ልትሆናቸው የምትችላቸውን ነገሮች እንናገራለን። ለምሳሌ ሄለን ቆንጆ ናት። ሄለን is beautiful or she is beautiful። እሺ he is ለምሳሌ my father አባቴ ማለት ነው። አባቴ ምንድን ነው? ለምሳሌ intelligent የተማረ ጥሩ ጭንቅላት ያለው my father is ለምን he ስለሆነ or he is intelligent ብዬ መግለጽ እችላለሁ ማለት ነው። am ማለት ደግሞ ነኝ ማለት ነው። am ከአይ ጋር ብቻ ነው የሚሄደው። she am አንልም ወይም I is አንልም ማለት ነው። I am ስል እኔ ነኝ ማለት ነው። for example እኔ ምንድን ነኝ? እንግሊዘኛ ቋንቋ አስተማሪ ነኝ። I am English teacher። እኔ ምንድን ነኝ ሌላ? I am happy። እኔ ሌላ ምንድን ነኝ? I am confident በራሴ መተማመን። እንደዚህ ያለ መግለጽ እንችላለን። ሌላው I am Ethiopian ኢትዮጵያዊ ነኝ እያልኩ ነው ማለት ነው። I am እኔ ነኝ። you እንዳልኳችሁ ትርጉሙ ብዙ ነው። አንተ፣ አንቺ፣ እናንተ ማለት ነው። you are አንተ ነህ፣ አንቺ ነሽ፣ እናንተ ናችሁ እያለን ነው። ፊት ለፊታችን ያለን ሰው እያናገረን ነው ማለት ነው። ወይም እንደሆኑ እየነገርናቸው ነው። they are እነሱ ናቸው፣ እከሌና እከሌ ማለት ነው። ወይም they እንትተን ከፈለግን let's say Hanan and Aiden are ሃናንና ኤደን እንዲህ ናቸው። for example Hanan and Aiden are friends ጓደኛማቾች ናቸው እያለን ነው ማለት ነው። we እኛ we ውስጥ ሁሌም እኛ አለን፣ ራሳችን አለን ማለት ነው። we are ስንል እኛ ነን። it is ነው እንጂ it are አይባልም። itን የምንጠቀመው ለእቃ ወይም ጾታውን ላለየ አነስተኛ ህፃን ልጅ፣ ህፃን ትንሽ ልጅ or ደግሞ ለእንስሳ ነው የምንጠቀመው። it is እንደዚህ ነው እያለን ነው ማለት ነው። ሌላው ግልጽ ነው ብዬ አስባለሁ። is ነው ነች፣ am ነኝ፣ are ነህ፣ ነሽ፣ ናቸው፣ ነን ይሆናል ትርጉማቸው ማለት ነው። ኮንጁጌት ስናደርገው ደግሞ በዚህ መልኩ ይሆናል ማለት ነው። are ወደ they we እና you ነው የሚሄደው። am ከአይ ጋር ብቻ ነው የሚሄደው። is ከሂ ከሺና ከኢት ጋር ነው የሚሄደው ማለት ነው። ኦኬ ስለዚህ እነዚህ verb to be ወይም የመሆን ግሶች ናቸው። verb to have ደግሞ የምንላቸው ምንድናቸው? የመኖር ግስ ማለት ነው። አንድ ነገር አለኝ የምንልባቸው ግሶች ናቸው። I have እኔ አለኝ። you have አንተ አለ። we have እኛ አለን። they have እነሱ አላቸው ይሆናል ማለት ነው።
he has እሱ አለው he have አንልም he has እሱ አለው she has እሷ አላት it has ነገሩ አለው ነው የሚባለው ማለት ነው she has not as fine good so አሁን እዚህ ጋር ለምሳሌ የጻፍኳቸው ሙያዎች አሉ driver teacher dj nurse ይላሉ ለምሳሌ እኔ ሹፌር ነኝ ማለት ብፈልግ I am a driver እሷ አስተማሪ ናት she is a teacher እነሱ ዲጄዎች ናቸው they are dj ሌላው ቦታን ደግሞ ለማሳየት ለምሳሌ ቤት ነኝ I am at home I am in the taxi እያልኩ እናገራለሁ ማለት ነው okay so don't forget this እዚህ ጋር ግን have ላይ we don't say I have teacher አይባልም እኔ አስተማሪ ነኝ ማለት ብፈልግ አይባልም እኔ አስተማሪ አለኝ ግን ከሆነ ሊባል ይችላል I have ከሀቭ ጋር ሊሄዱ የሚችሉ ነገሮች ደግሞ አንድ ሁለት ሶስት እኔ ለምሳሌ driving license ማለት መንጃ ፍቃድ ማለት ነው እሺ okay let's say a car a program 2 children በእነዚህ need ለምሳሌ driving license አለኝ I have a driving license ለምሳሌ እቺን እስቲ አረፍተ ነገር ለመስራት ሞክሩ ሹፌር ነኝ እና ለማለት and ነው የምንለው driving license አለኝ I'm a driver and I have a driving license I'm a driver እኔ ሹፌር ነኝ and also I have a driving license ብለን መግለጽ እንችላለን okay ሹፌር ነኝ መኪና አለኝ I'm a driver and I have a car very nice program እኔ ፕሮግራም አለኝ እንዴት ነው የሚባለው I am a program or I have a program very nice I have a program አለኝ ሁለት ልጆች አሉኝ children ማለት ልጆች ማለት ነው so I am 2 children or I have 2 children very nice I have 2 children is that right አለኝ ማለት ስንፈልግ እነዚህ እንጠቀማለን አለው አላት ማለት ስንፈልግ hasን እንጠቀማለን ማለት ነው so this is I think everything is clear here if you don't understand ያው ደጋግመን ማየት ይኖርብናል I hope you enjoyed the lesson ጥሩ ጊዜ እንዳሳለፍን ተስፋ አደርጋለሁ if you have any comment ወይ ማስተያየት ካላችሁ የኮሜንት መስጫ ሳጥን ውስጥ አስቀምጡልኝ አመሰግናለሁ see you